ቤተሰቦች እንዴት ቆያችሁ? ዛሬ በሚገርም ርዕስ ተገናኝተናል። አይምሯዊ ጥንካሬ ወይም ሜንታሊ ስትሮንግ ስለሚያደርጉ 6 ጉዳዮች አወራችኋለሁ። በጣም ወሳኝ ጉዳዮች ናቸው። በህይወታችን ውስጥ ከባዱ ክፍተታችን ጫናዎችን መቋቋም አለመቻል፣ በቃ ስሜታችን ስስ መሆኑ። አይታችሁ ከሆነ አብዛኞቻችን በትንሽ ነገር እንደሰታለን፣ በትንሽ ነገር ደግሞ እናዝናለን። ስሜታችን ለመደሰትም ለማዘንም ቅርብ ነው። ይቺ ዓለም ደግሞ ስሜታቸው ስስ ለሆኑ ሰዎች ቦታ የላትም። ታዲያ ምን ይሻላል? ራሳችንን ማጀገን፣ ማጠንከር፣ ልበሙሉ መሆን፣ በራስ መተማመን እንዲኖረን የሚያደርገን አይምሯዊ ወይም ስነ ልቦናዊ ወይም ሜንታሊ ስትሮንግ መሆን ነው፣ ጠንካራ መሆን ነው። እንዴት ነው ታዲያ የአይምሮ ጥንካሬ የምናዳብረው? በደንብ አድርጌ አወራችኋለሁ። አንድ በጣም የሚታወቅ አባባል አለ፣ ብዙዎቻችን ደጋግመን ሰምተነዋል። ስትደሰት ቃል አትግባ፣ ምክንያቱም ምን ነካኝ ትላለህ ካለፈ በኋላ። ስትናደድ ደግሞ መልስ አትመልስ፣ ምክንያቱም እነዛ የምታስቀይማቸውን ሰዎች ላትክሳቸው ትችላለህ። ስታዝን ደግሞ አትወስን ይባላል፣ ምክንያቱም ምን ነካኝ ወይኔ ብለህ ሊቆጭህ ይችላል ካለፈ በኋላ። ስለዚህ እንደዚህ አይነት ጥንካሬ ታዲያ የስሜት ጥንካሬ፣ የስሜት ብስለት፣ ሜንታሊ አይምሯዊ ስነ ልቦናዊ ብልጠት ጥንካሬ የሚኖርህ እንዴት ነው? እሱን አብረን እንመለሳለን። የዚህ ቪዲዮ ዋና ዓላማ ይህንን ጥንካሬ ለእናንተ ሼር ማድረግ ነው፣ ማካፈል ነው። እስከ መጨረሻው መከታተል አትርሱ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረግ አትርሱ። ሰብስክራይብ ስታደርጉ የደወል ምልክቷንም መጫን አትርሱ፣ ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ ኢነርጄቲክ የሚያደርጉ ኢንፎርማቲቭ ወይም መረጃ የሚሰጡ አሪፍ አሪፍ መልእክቶች፣ አነቃቂ ሀሳቦች አጫጭር በስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን አት ኢንስፓየር ኢትዮጵያ ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የመጀመሪያው ሜንታሊ ስትሮንግ የሚያደርገን ወይም አይምሮዊ ጥንካሬ የሚሰጠን ፈተናዎችን እንደ ድል መቁጠር ነው። ባለፈው በሰራሁት ቪዲዮ ላይ ቤተሰቦቼ አይወዱኝም፣ የልጅነት ፍቅረኛዬ ደግሞ ይንቀኛል የሚል ቪዲዮ ሰርቼ ነበር። እሱን ቪዲዮ ያየ አንድ ሰው በጣም ስሜቱ ተነክቶ ደወለልኝ እና ምን አለኝ መሰላችሁ? የኔን ታሪክ ብትሰማ ደግሞ ትደነግጣለህ አለኝ። አሳጥሬ በሁለት ደቂቃ በሶስት ደቂቃ ልንገራችሁ ሰውየውን ያጋጠመውን ነገር። ሰውየው ደቡብ ኢትዮጵያ ውስጥ ነበር የሚኖረው። በጣም ተደባዳቢ ነው፣ ሰዎች አይወዱትም፣ ሰዎችን ያስቀይማል። በቃ እናቱ ሁሌ እንዳዘነችበት ነው፣ እንዳለቀሰችበት ነው። የሰፈር ሰው ዘመድ ምናምን እሱ እኮ የትም አይደርስም፣ የማይረባ ሰው ነው፣ ሱሰኛ ነው፣ በዛ ላይ ተደባዳቢ ነው፣ ወዴትም አይደርስም የተባለ ልጅ ነው። እንዳጋጣሚ ደግሞ እዛ አካባቢ በተለይ ደቡብ ውስጥ ያሉ ሰዎች ደቡብ አፍሪካ የመሄድ እድል አላቸው፣ ብዙዎቹ ማለት ነው። እና እሱም ይሄ እድል ገጠመው። በነገራችን ላይ እዛ አካባቢ ሄድል ሲገጥማቸው ሌላው ቤት ደስታ ነው፣ ጭፈራ ነው። ልጄ ሊሄድ ነው ውጭ ሀገር፣ የሆነ ነገር ይዞ ሊመጣ ነው፣ ደቡብ አፍሪካ ሄዶ ሊረዳን ነው ተብሎ ቤተሰብ ይደሰታል። የእሱ እናት ግን አይ በሰው እጅ ሊጠፋብኝ ነው፣ ሰው ሀገር ሄዱ እንደው ባይሄድ ደቡብ አፍሪካ በቃ ሊሞት ነው፣ ሊገደል ነው ብለው በሀዘን ነው የሸኙት። እሱ ግን በውስጡ ቆይ ማዬ የምደርስበትን አሳይሻለሁ እያለ ነበር። ሄደ፣ ተሳካለት። ግን እንደጠበቀው አልገጠመው፣ እንደውም ባሰበት። እዛም ሀገር ሄዱ ተደባዳቢ ሆነ፣ ወንጀሎች መስራት ጀመረ፣ አደንዛዥ እጾች ማዞር ጀመረ፣ ጠጪ ሆነ፣ አጫሽ ሆነ። ህይወቱ ይባስ ኢትዮጵያ ከነበረው ተበላሸበት። ደቡብ አፍሪካ ሲሄድ 7 ዓመት የማይሆን ላይፍ አሳለፈ። ግን አንድ ነገር ገጠመው። 7ኛው ዓመት ላይ የማያውቃት ግንኙነት የነበራት አንድ ፈረንጅ አረገዝኩ አለችው፣ ልጅ መጣ አለችው። ደነገጠ። ምንድን ነው ለልጅ የምሰጠው ብሎ ራሱን መጠየቅ ጀመረ። እንደዚህ አይነት መጥፎ አባት፣ ሱሰኛ፣ ወንጀለኛ አባት ልሆን ነው ለልጄ? ልጄስ እኔን አይቶ መጥፎ አባት አለኝ ብሎ ሊያድግ ነው ብሎ ራሱን መጠየቅ ጀመረ። ስለዚህ ራሴን መቀየር አለብኝ አለ። ያቺ ሱሰኛ ያደረገችው ብዙ ወንጀል፣ ብዙ ነገር ያስተማረችውን ከተማ ለቆ ሌላ የደቡብ አፍሪካ ከተማ ሄዶ ጠንክሮ መስራት ጀመረ። ከዓመት በኋላ ልጁን ሊረዳ መጣ። ሚስቱን ረዳት፣ ደስ አለው። በቃ ኮንፊደንስ ተሰማው። አሁን ለልጅ የደረስኩለት ጠንካራ አባት ነኝ አለ። በሁለተኛውም ዓመት እንደዚሁ ጠንክሮ ሰርቶ መጣ። ሲመጣ ግን ልጁን ሲያየው እሱን አይመስልም፣ ሌላ ሰው ነው። እንዴ አለ፣ ሀበሻ እኮ የሆነ ነገሩ መምሰል አለበት፣ ልጁ ግን ፈረንጅ ነው። እንዴት ነው የኔ ልጅ ነው ሲላት፣ አዎ ያንተ ልጅ ነው፣ ይመርመር ተባለ። ሲመረመር ግን የእሱ ልጅ አልሆነ። አስቡት፣ ህይወቱን የቀየረው ግን የሚገርም ጥፋት ህይወት ውስጥ ያመጣው ይሄ ልጅ ነው። ስለዚህ ይሄን ልጅ አሳድገዋለሁ አላት። እሷ ስልኳን አጥፍታ ጠፋችበት።
እንደዛም ቢሆን ግን የዚህን ሰው ህይወት የቀየረው ከባድ ፈተና ወደ ህይወቱ ሲመጣ ነው ልጅ ሲመጣ ነው ስለዚህኛም ወደ ህይወታችን ፈተና ሲመጣ ሊያሳድገኝ ነው ሊተኩሰኝ ነው ብለን ማሰብ አለብን እንደ ስፕሪንግ ቦርድ መንጠሪያ አድርገን መጠቀም አለብን በነገራችን ላይ ይህ ሰውዬ አሁን ያለበት ሁኔታ በጣም የሚያስገርም ነው ሚሊየነር እዛ ደቡብ አፍሪካ ውስጥ ስኬታማ ከሚባሉ ኢትዮጵያውያን መካከል አንዱ ነው እንደውም ኢትዮጵያ መጥቼ በቅርቡ ኢንቨስት አደርጋለሁ ብሎኛል ምን ልላችሁ ፈልጌ ነው ፈተናዎች ሊሰብሩን አይደለም ይመጡት ሊያጠነክሩ ነው ሜንታሊ ስትሮንግ ሊያደርጉ ያይምሮ ጥንካሬ ሊሰጡን ነው ብለን ማመን አለብን ወደ ሁለተኛው ነው ሁለተኛው ያይምሮ ጥንካሬ የሚሰጠን ወይም የስነ ልቦና ጥንካሬ የሚሰጠን ከራስ ጋር ማውራት ነው አንዳንድ ሰው ከራሱ ጋር ሲያወራ እንደ እብድ ሊቆጠር ይችላል ግን እብደት አይደለም ከራስ ጋር ማውራት በጣም አሪፍ ነገር ነው ለራሳችን የምንነግረው ነገር በጣም ወሳኝ ነው የምንሄድበትን መንገድ ይወስነልናል ስነ ልቦናችንን ያጠነክርልናል አይምሯችን የተነገረውን ደጋግሞ ያደረገውን ነገር አይለቅም መሬት አይታችሁ ከሆነ የምትዘሩበትን ነው የሚያበቅለው ጤፍ ከዘራችሁ ጤፍ ያበቅላል ስንዴ ከዘራችሁበት ስንዴ ያበቅላል ምንም ካልዘራችሁበትስ አረም ያበቅላል አያችሁ ለአይምሯችሁ ለራሳችሁ ምንም ባትነግሩት በዙሪያችሁ ያሉ ሰዎች የነገሯችሁን ፖዚቲቭም ይሁን ኔጌቲቭ ነገር አብቅሎ አትችሉም ሊላችሁ ይችላል ሊያሰንፋችሁ እንዳትጠነክሩ ሊያልፈሰፍሳችሁ ስሜታችሁን ስስ ሊያደርገው ይችላል ግን ለራሳችሁ ብትነግሩትስ ስንዴ ብታበቅሉበት ሳይምሯችሁ ስንዴ ታጭዳላችሁ ስለዚህ ለራሳችሁ እኔኮ በጣም ጠንካራ ነኝ ጎበዝ ነኝ ደፋር ነኝ የምፈልገውን ማግኘት የምችል ሰው ነኝ እያልን ስነ ልቦናችንን ራሳችን መገንባት መስታወት ፊት ስንቆም ብቻችንን ስንሆን ጠንካራ የሚያደርጉንን ሐሳቦች ለራሳችን መንገር በጣም ወሳኝ ነው ወደ ሶስተኛው ሶስተኛው ሜንታሊ ስትሮንግ የሚያደርገን ወይም ያይምሮ ጥንካሬ የሚሰጠን ስሜታችንን ጠንቅቆ ማወቅ ነው መቼ ነው የምንናደደው መቼ ነው የምናዝነው መቼ ነው የምንከፋው መቼ ነው በጣም የምንደሰተው ይሄንን ባወቅን ቁጥር ስሜታችንን ስንረዳ ቆይ የሚያናደደኝ ይሄ ነው እንዴት አድርጌ ነው ፊክስ ማድረገው እንዴት አድርጌ ነው አለመናደድ የምንችለው ብለን ራሳችንን ማኔጅ ለማድረግ እንነሳሳለን በነገራችን ላይ በዙሪያችንን ያሉ ነገሮችን መቆጣጠር አንችልም የሰዎችን ስሜት ሁኔታዎችን መቆጣጠር አንችልም እንዴ ዝናቡን መቆጣጠር አንችልም መቆጣጠር የምንችለው ዣንጥላ ይዞ መውጣቱን ጃኬት መደረቡን ነው አንዳንዴ ከኛ አቅም ውጪ የሆኑ ነገሮች ላይ ማተኮር የለብንም ስሜታችን ግን በእኛ እጅ ነው ሪሞቱን ለሰዎች ከሰጠን በተለይ የስሜታችንን ሪሞት ለሰዎች ከሰጠን መጫወቻ ነው የምንሆነው በተለይ የሚያናድደኝ እኮ የሱ ጉዳይ ነው ካለ ሪሞቱ እሱ ጋር ነው ስለዚህ ደስ ሲለው ያናድድሻል ደስ ሲለው ያስደስትሻል መስሪያ ቤት ያሉ አለቃዬ ናቸው እኔን ስሜቴን የሚቆጣጠሩት ካልሽ የሚያናድዱኝ የሚያስደስቱኝ ካልሽ ሪሞቱ እሳቸው ጋር ነው ቤተሰቦቼ ናቸው ስሜታዊ የሚያደርጉኝ የሚያስከፉኝ የሚያስደስቱኝ ካልሽ ሪሞቱ ለነሱ ሰጠሻል ስለዚህ አንቺ ጋር ሪሞት የለም እነሱ ናቸው የሚቆጣጠሩት ግን ሪሞቱን ማስመለስ አለብሽ ራስሽ ጋር ማስቀመጥ አለብሽ የሚያስደስትሽም የሚያስከፋሽም ነገር እጅሽ ላይ ያለ ነገር ራሳችንን ካወቀን ስሜታችንን ካወቀን ሪሞቱን ከያዝን መቆጣጠር አያቅተንም ወደ ቀጣዩ እንለፍ አራተኛው ያይምሮ ጥንካሬ የሚሰጠን ነገር አዲስ ነገር መሞከር ነው ብዙ ጊዜ አዲስ ነገር መሞከር የምንፈራ ከሆነ ጫናዎችን መቋቋም አንችልም ለምሳሌ ዋና የሚፈራ ሰው ቆይ ለምንድነው ዋና ማሏኘው ግን ብሎ ራሱን ተጋፍጦ ፍርሃቱን ቢያሸንፍ ሌሎች የሚያስፈራው በህይወት ውስጥ የሚገጥሙትን ፈተናዎች መቋቋም ይችላል ጫና መቋቋም አይከብደንም በጫና ውስጥ ስማርት እንሆናለን አንድ በጣም የሚገርመኝ ታሪክ አለ ልጅቷ አባቷ በእዳ ተይዟል እና ዳውን መክፈል አይችልም አባቷ እና ያ ባለ ሀብት ደግሞ ምን አለ በቃ እንግዲህ ገንዘቡን መክፈል ካልቻልክ ልጅህ እንዳርልኝ አለ አባት ተጨነቀ ልጅ እኮ በጣም ህፃን ልጅ ነች በጣም ወጣት ነች ገና 16 17 አመቷ ነው አንተ ደግሞ ትልቅ ሰው ነህ እንዴት ነው ላንተ ምድራት አለ እንግዲህ ዳውን መክፈል ከቻልክ እኮ ነው ልጅህን አልጠይቅም አለ ሰውየው ግን አዘነ አቅማማ ባለ ሀብቱ አንድ የሚገርም ሐሳብ አለኝ አለ እሺ ንገረኝ ሐሳብህን አለ ባለሀብቱ ምን አለ እጣናውጣና እጣው የመጀመሪያው እጣ ከደረሰ አንተንም ልጅህንም ይቅርላችኋለሁ ገንዘቡን ምሬሃለሁ ማለት ነው እጣው ሲወጣ ግን ለኔ ከደረሰኝ ግን ልጅህን ትድርልኛለህ አለ አባት ይሄ ቢያንስ ይሻላል ምክንያቱም በእጣ ነፃ ከእዳም ነፃ ልሆን እችላለሁ ልጅህንም ላተርፍ እችላለሁ አለ ጥሩ አለ ተስማሙ የአካባቢው ሰዎች ተሰበሰቡ እጣውን ሊያወጡ ነው ወንዝ ዳር ናቸው ያው ወንዝ ዳር አካባቢ ነጭና ጥቁር ድንጋዮች አሉ።
ከዛ ያ ባለ ሀብት ሰው ሁለት ነጭ ድንጋዮችን አነሳና እጁ ላይ አስቀመጠ። ከዛ አሁን አንድ ነጭ አንድ ጥቁር ይዣለሁ። ስለዚህ እቺ ልጅ የምታወጣው ነጭ ከሆነ ለኔ ትዳራለች፣ ግን ነጭ ካልሆነ ግን ነጻ ትወጣለች አለ። ይሄን ሲያደርግ ደግሞ ሁለት ነጭ ድንጋይ ሲያነሳ ልጅቷ አይታለች፣ አዘነች። አሁን ብትናገር እንዴ ሁለት ነጭ እኮ ነው ያዘው እኔ ጥቁር የማግኘት እድል የለኝም ስለዚህ ለሱ ልዳር ነው ብትል ሀብታም ነው፣ ነገ አባቷን አንድ ነገር ሊያደርገው ይችላል። ዝም ብትል ደግሞ ከባድ ነው። አይኗ ያያየች አባቷ ተሸጉዶ ለማይረባ ባለ ሀብት ለሽማግሌ ሊድራት ነው። አዘነች፣ ጫና ውስጥ ነች። እንዴት ከዚህ ጫና ትውጣ? ከዛ ሰውየው በሉ እንግዲህ ጣውን እናውጣዋለን። እሺ አለ። ልጅ ተቅለብልባ ሄዳ አነሳችሁና ድንጋዩን በቃ በጫና ውስጥ እንዳለ ሰው ሆና ጣለችው። ከዛ ምንድነው የተፈጠረው ምናምን ነገር አሏት። እኔ አላቀም በቃ ደነገጥኩኝ ጣልኩት። በቃ እንግዲህ ያስኩትን ለማወቅ እሱ ውስጥ ያለው ተቃራኒ ነው አለች። ጣው ሲወጣ ሰውየው እጅ ውስጥ ያለው ነጭ ነው። እሱ አይጣለችው ጥቁር ቢሆን ነው ተብሎ ለሷ ተፈረደላት ማለት ነው። ይቺ ልጅ በጫና ውስጥም ሆና ትልቅ ፈጠራ አመጣች። ስለዚህ በህይወታችን ውስጥ ከባባር ችግሮች ሲገጥሙ የማይሆን ውሳኔ መወሰን የማንፈልግ ከሆነ፣ ከጫና መውጣት የምንፈልግ ጠቢብ እንድንሆን ስማርት እንድንሆን የምንፈልግ ከሆነ ከአሁኑ ራሳችንን እናለማምደው፣ ጫና ውስጥ ራሳችንን እንክተተው፣ አዲስ ነገር እንሞክር። በቃ ዋና ነው መፈራው አይደል? እስኪ ልግባበት፣ እስኪ ፊልም አይቼ አላቅም ብቻዬን ከሰው ጋር ካልሆነ አይደል? ግባ ፊልም እይ። ካፌ ውስጥ ብቻዬን መቀመጥ በጣም እፈራለሁ፣ ጭንቅ ይለኛል። ኖ ግባ፣ እስኪ ግባና ብቻህን ካፌ ውስጥ ቁጭ ብለህ ተጋፈጠው ስሜትህን። አየህ፣ በጫና ውስጥም ስትሆን አሪፍ አሪፍ ሀሳቦች ይመጡልሃል። ለምን? በደህናው ጊዜ ራስን አለማምደኸዋላ። ወደ አምስተኛው እንለፍ። አምስተኛው ሜንታሊ ስትሮንግ የሚያደርገን ወይም የስነ ልቦና ጥንካሬ የሚሰጠን አይምሯዊ ጥንካሬ የሚሰጠን ሰዎች ምን ይሉኛልን ከህይወታችን ማስወገድ ነው። ሰዎች ምን ይሉኛል የብዙ ሰው ህይወት አበላሽቷል፣ እንዴ እነሱ ደስ ባይላቸውስ፣ እነሱ እንደዚህ ቢሆንስ እያለ ሰዎች የሚፈልጉትን ነገር ሳያደርጉ ይቀራሉ። ስለዚህ እኛ የምናምንበት ከሆነ ሌሎችን የማይጎዳ ከሆነ ከስነ ምግባር ያልወጣ ነገር ከሆነ ማድረግ ነው ያለብን። እኛ ካመንበት መሞከር ማድረግ ነው ያለብን። ያ በራስ መተማመን ልበ ሙሉነት ይሰጠናል። እንደውም አንድ በጣም የሚገርመኝ አባባል አለ። ልጅ እያለን ምን እንላለን? ሰዎች ምን ይሉኛል ብለን እንጨነቃለን። ከዛ ከፍ ስንል ስንበስል ሰዎች ምን ይስቢሉኝ እኔ አደርጋለሁ እምንልበት እድሜ ላይ እንደርሳለን። በጣም ስንበስል ግን ሰዎች ለካ ስለኔ ምንም አያስቡም፣ ስለኔ ምንም አይሉ፣ እንደውም በተቃራኒው እኔ ስለነሱ ምን እንደማስብ ነው የሚያስቡት ብለን እንላለን። ስለዚህ ከመጀመሪያው ማወቅ ያለብን ነገር ሰዎች ስለኛ ምንም አያስቡ፣ የሚያስቡት እኛ ስለነሱ ምን እንደምናስብ ነው። ስለዚህ የምናምንበትን ማድረግ ነው ያለብን። ያ አይምሯዊ ጥንካሬ ብስለት ሜንታል ስትሪንግዝ ይሰጠናል። ወደ መጨረሻው ንለፍ። የመጨረሻውና ስድስተኛው የአይምሮ ጥንካሬ የሚሰጠን የስነ ልቦና ጥንካሬ የሚሰጠን ነገር በመጥፎ ሙድ ውስጥም ብንሆን መስራት ነው። ምን ማለት ይመስላችሁ? አንዳንድ ጊዜ ደስ ሲለው ሁሉም ሰው ይሰራል። እንዴ ጥሩ ሙድ ላይ ሲሆን ሁሉም እኮ በደንብ ጠንቅቆ ይሰራል ስራውን። ሲደብረው፣ ድካም ሲሰማው፣ እስኪ እረፍት አድርግ የሚል ስሜት ሲሰማው ነው ሰዎች የማይሰሩት የሚሰንፉ። ስለዚህ በጣም ሜንታሊ ስትሮንግ የሆኑ ሰዎች፣ ጠንካራ የሆኑ ሰዎች ሙዳቸው ጥሩ ቢሆንም ባይሆንም፣ ቢደብራቸውም ባይደብራቸውም ራሳቸውን ጫና ውስጥ ከተው ይሰራሉ። በቃ ዛሬ ማድረግ ያለብኝን ሳላደርግ አላርፍም ይላሉ። ደስ ሲለው ማንም ይሰራል እንዳልኳችሁ። እንደውም መሐመድ አሊ ምን ይለናል? አንዳንድ ጊዜ ራሴን ጫና ውስጥ ከተዋለሁ፣ ዛሬን ተጨነቅና ነገ ደስ ብሎህ በደስታ ትኖራለህ እለዋለሁ፣ እበረታለሁ ይለናል። ስለዚህ እኛም በህይወታችን ውስጥ ከኛ የሚጠበቀውን ለማድረግ ጥሩ ሙድ እስኪሆን፣ ሁኔታዎች አሪፍ እስኪሆኑ መጠበቅ የለብን። ስሜታችን መጥፎ ላይ እንኳን ቢሆን አስገድደን አስጨንቀን መስራት ነው ያለብን። ያኔ ጠንካራ ሰዎች ያደርገናል። በቃ ያኔ ሜንታሊ ስትሮንግ ያደርገናል። በፈተናዎች ውስጥም እኛ ስራችንን የምንሰራ ስማርት ሰዎች ያደርገናል። ቤተሰቦች፣ ከላይ ያወራኋችሁ እነዚህ ስድስት መፍትሄዎች የአይምሮ ጥንካሬ፣ የአይምሮ ብስለት፣ ሜንታሊ ስትሮንግ የሚያደርጉ ነገሮች ከስድስቱ የትኛው ተመቻችሁ? ኮመንት አድርጉልኝ፣ አነበዋለሁ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ።